በመካሄድ ላይ ባለው የአማራ ክልል ምክር ቤት መደበኛ ጉባኤ የምክር ቤቱ ዋና አፈ ጉባኤ ወይዘሮ ፋንቱ በአማራ ክልል ባለፉት ዓመታት በተካሄዱ የአረንጓዴ አሻራ መርሃ ግብሮች በተተከሉ ችግኞች ደርቀው የነበሩ ምንጮችም ውሃ በማፍለቅ ለመስኖ ልማት ጥቅም እየሰጡ መሆኑን ገልጸዋል። በክልሉ ለአረንጓዴ አሻራ የተሰጠው ትኩረትም ውጤት የተገኘበት መሆኑን የገለጹት አፈ ጉባኤዋ በቀጣይም የክትትል ስራው ላይ ማተኮር ያስፈልጋል ብለዋል። በአረንጓዴ አሻራ ችግኝ በመትከል ኢትዮጵያን አረንጓዴ ለማልበስ በሚደረገው ጥረትና ቅንጅታዊ አሰራር እንዲጠናከር የክልሉ ከፍተኛ አመራር እየሰጠ ያለው ትኩረት የተሻለና መልካም ውጤትም ያስገኘ ነው። በቀጣይም ኢትዮጵያን አረንጓዴ እናልብስ ለትውልድ አሻራ በማስቀጠል የመጽደቅ ምጣኔ ከፍ የሚያደርጉ ተግባራትን ማከናወን ከሁላችንም ይጠበቃል። በሌላ በኩል በክልሉ የህግ ማስከበር ስራ እየተከናወነ ቢሆንም አሁንም በአንዳንድ የክልሉ አካባቢዎች የጸጥታ ችግር መስተዋሉን የጠቆሙት አፈ ጉባኤዋ በዚህም ህዝቡ ለእንግልት እየተዳረገ መሆኑን አንስተዋል። የሰላም መደፍረሱ ህዝቡ ለሸቀጦችና የግብርና ውጤቶች ዋጋ መናርና ለሌሎች ችግሮች እንዲጋለጥ ማድረጉንም ነው አፈ ጉባኤዋ የገለጹት። በመሆኑም የምክር ቤት አባላት ለተጀመረው ህግ የማስከበር ስራ ውጤታማነት እንዲንቀሳቀሱ አሳስበዋል። ህግ የማስከበር ተግባር የታለመለትን ዓላማ እንዲያሳካና ቀጣይነት እንዲኖረው የተዋረድ ምክር ቤቶች የህዝብ አጀንዳ በማድረግ ለተግባራዊነቱ በጽናት ልንንቀሳቀስ ይገባል። በተጠናቀቀው የ2015 በጀት ዓመት በክልሉ የግብርናው ዘርፍ በበጋ ስንዴ ልማት በእርሻ መካናይዜሽንና ምርታማነትን በማሳደግ ውጤት መመዝገቡን የጠቀሱት ወይዘሮ ፋንቱ በትምህርት ዘርፍ ችግሮች መኖራቸውን አንስተዋል። በተለይም በክልሉ የሚገኙ አብዛኞቹ ትምህርት ቤቶች ከደረጃ በታች መሆናቸውን ጠቁመው በቀጣይ ደረጃቸውን ለማሳደግ መሰራት እንደሚገባ አስገንዝበዋል። ትምህርት ቢሮውም ደረጃውን ለማሻሻል እንቅስቃሴ ቢያደርግም ካለው ችግር ስፋት አንጻር ሲታይ ሰፊ ርብርብ የሚጠይቅ ሆኖ ተገኝቷል። ይህ ችግር በዘላቂነት ለመፍታት የመንግስት አቅም እጅግ ውስንነት ያለው ስለሆነ የተከበራችሁ የክልላችን ምክር ቤት አባላት የህዝባችንን በማስተባበርና በየምርጫ ክልላችን እና በምንሰራበት አካባቢ ትምህርት ቤት ደረጃን ለማሻሻል በሚደረገው እንቅስቃሴ ውስጥ የበኩላችሁን ድርሻ እንድትወጡ በዚሁ አጋጣሚ አደራ ለማለት እወዳለሁ። እንደ አፈጉባኤዋ ገለጻ መንግስት በዓለም ባንክና በሌሎች አጋር አካላት ትብብር በክልሉ በከተሞች መሰረተ ልማት፣ በኢንቨስትመንት፣ በማዕድን ልማትና የስራ ዕድል ፈጠራ በተጠናቀቀው በጀት ዓመት በተሰሩ ስራዎች ስኬት ተመዝግቧል። ጉባኤው በቆይታው የአስፈጻሚ አካሉን እቅድ አፈጻጸም ሪፖርት ገምግሞ እንደሚያጸድቅ ተመላክቷል። በተጨማሪም የ2016 በጀት ዓመት የክልሉን የስራ ማስፈጸሚያ በጀት በማጽደቅና የተለያዩ ሹመቶችን በመስጠት ይጠናቀቃል ተብሎ ይጠበቃል።